ورحمة الله وبركاته ودار ماج تملكات شجاجن يه يه هار يوتيوب يه شاي بنا برنامج نو زاري سلا قلينت نورن قلينت من دنا قلينت من هالاس فلاجنا من هالس منور اللي بتم ويم دمو ك كبابتش نو وجد اسفل قال بنا يزورا ك وندمي توفيق النا مهدي قار كويتا من هالرجال أبراتوني مالي قلينت لان تمن دنا بسم الله لاني قلينت راسو داتو بتسبني سوت كسوشيال لايفاتو تلاقيتو لبيتشاتو تمت تنتلو لما نور يالاتو فلاغو باتقالاي لاني قلينت اي ثينك اند ديفينيشن اني هين سيبر اوكي بيونا بيبيتشينت انغيزي ماسفات وي مابزات بميل اينت نغير يسفات يا اوكي ምናልባት በዛም አይነት መንገድ ያያየነው ምናልባት ሶች በየቤታቸው ባሉበት ቦታ ሆኖ የራሳቸው ዲፊኒሽን ሊኖራቸው ይችላል ይሄ አንተ አመልካከት ነው ብቻቸው ሆኖ ሰፊ ጊዜ መውሰድ የራስን ጊዜ ብቻ ማለት እሺ ቶፍቄ እስኪ ግለኝነት አንተ በራስህ እይታ ላንተ የሚሰጠህ ስሜት ወይም ደግሞ ትርጉም ምንድን ነው ግለኝነት ያው ግለኝነት ማለት ለኔ ሰዎችን የሚፈልጉት ለጥቅማቸው ብቻ ሲሆን ማለት ነው ማለትም ሰዎች ከሰዎች ጋር በመሆናቸው ደስታን ማግኘት ሲያቅታቸው ወይም ደስታ ሲርቃቸው ወይም ደግሞ ሰዎች ለሰዎች ችግር ምንም አይነት ቦታ ሳይኖራቸው ሲቀር ምን አገባኝ የሚል አይነት አስተሳሰብ በሰዎች ላይ ሲሰርጽ ግለኝነት ያኔ ነው ለኔ ግለኝነት ማለት እና ማንኛውም ሰው ለሚደርስበት ችግር ከሰጥቶ መቀበል የሚባል ነገር አለ ከሰጥቶ መቀበል ባሻገር አንድ ሰው ከዛ ሰው ሌላ ጥቅም ያገኝበት ከሆነ በሰብአዊነት ሊረዳው ይችላል ወይም በእምነቱ በሚያዘው መልኩ ተረዳዱ በሚለው መልኩ ሊረዳው ይችላል ግለኝነት ሲንሰራፋ እና ደግሞ የሆነ ዝምድና ከሌለ በሰዎች መካከል በመረዳዳት ሲቀር ለጥቅም ብቻ ሰው መፈላለግ ሲጀምር ያኔ ለኔ ግለኝነት ያኔ ይመስለኛል በዚህ መልኩ ነው የምረዳው አው ምናልባት ቀደም እንዳልኩት ሁላችንም የራሳችን ሆነ አረዳድ ነው ያለው በርግጥ ግለኝነትን ይሄ ነው ብለን በራሳችን እይታ ብቻ ዲፋይን ማድረግ አንችልም ይሄ ነው ይሁንም ስለ ትርጉም ብለን መውሰድ አንችልም የተለያዩ ጥናቶች ሊኖሩ ይችላሉ ምናልባት እነዛ የራሳቸው የሆነ ነገር ይኖራቸዋል ነገር ግን አሁን በእኛ ግለኝነትን አሁን ዲፋይን በእኛ እንዳደረግነው ለራስ የበለጠ መጨነቅ ከሰዎች ስሜት ይልቅ ለሰዎች ስሜት ከመጨነቅ ለሰዎች ስሜት ከመቆርቆር ይልቅ በይበልጥ ወደ ራስ የሚለው ስሜት የማመዘን ነው በሚለው ነው ሁለታችንም የተስማማ ነው ማለት ነው እሺ አርማጅ ተመልካቾቻችን ዛሬ ስለግለኝነት ያወራን ግለኝነት ለእናንተ ምንድነው አብዛኞቻችን ስራ ሰርተን አረፍ እንላለን መስራ ቤት ውስጥ ሆነን የሻይ ቡቅ ሰዓት ሊኖረን ይችላል ነጋዴ ሆነን ወጣ የሮጥን የደካምን ምናልባት ተወሰነች ምናርፍባት ሰዓት ኖራል በዛ ሰዓት ሻይ ቡና ያያልን እንደዚህ አይነት ነገሮች ማህበራዊ ጉዳዮቻችን ላይ በንጓይ መልካም ነው በሚል ነው ሃሪቱን ይሄንን የሻይ ቡና ፕሮግራም ያዘጋጀልን አሁንም ግለኝነት በሚለው ርዕሳችን ላይ ቆይታ እናረጋለን ግለኝነት እስኪ ይሄን አህል ዲፋይን ካረግነው ወይም ከተረጎምነው ምንድነው ጥቁሙ አስፈልጊ ነው አሁን ባለው ሁኔታ ለኛ ያስፈልገናል ግለኝነት ተቀማለው ወይስ ጉዳቱን የበለጠ የሚያመዝነውና እናስወግደው ያስፈልጋል ቤትኛው ጎራናችሁ እናንተ ያላችሁት መዲ እሺ መሰግናለሁ ከዛ በፊት ግን ማለት ነው እናውራበት ደስ የሚለኝ ነገር ግለኝነት የሚያመጣው ነገሮች እንድናቸው ሰዎች ግለኛ እንዲሆኑ የሚያደርጋቸው ነገር ለናቀም ይገባ ይመስለኛል ሳስበው ማለት ነው ለኔ ሰዎች ግለኛ እንዲሆኑ የሚያረጋቸው ምክንያቶች ይኖራቸዋል ከነዛ ምክንያቶች መካከል አንደኛ ለሰዎች ያላቸው አመለካከት ሲወርድ በተለይ ደግሞ የሰዎች ስነ ምግባር ሲወርድ አንዳንድ ጊዜ ማለት ነብያቶች እንዲሆኑ በድሩ ጊዜ ሽርክ በሚሰራፋበት ጊዜ ወንጀል በሚበዛበት ጊዜ ለምሳሌ ሰለሞን ወደ ዋሻ ተጠግተው ነበር ግለኝነትን ያመጣበት ያ ግለኝነት የመጣበት ምክንያት ምን ነበር ማለት ነው የሰዎች አመጸኝነት የሰዎች ወንጀለኝነት ሲበዛበት አንድ ያይስ ግለኝነት ይመጣ ይችላልበት ዋና እና ግለኝነት ጎጂ ነው ግልጽ ነገር ነው ይጎዳል አንደኛ ራስንም
ከጤና ማንዛር ከሳይኮ ማንዛር ካስተሰብ ማንዛር እንቅላታችን እንዲጠብ ያደርጋል። ምክንያቱም እኛ ከብዙ ሰዎች በተገናኘን ቁጥር አስተሳሰባችን እየሰፋ ይመጣል። ከእድሜ ከአዋዋል ብዙ ምን ማራቸው ነገሮች አለ ከሰዎች ጋር ስንጎል ያንን ነገር እንዳናገኝ ሚጎዳል ይመስለኛል። ስለዚህ ግለኝነት ማዲየ ገን እዚህ ጋር እንላስቁምና ግለኝነት አንተ የሆነ ከ ውስጥ ከስሜታይ ወይም ደግሞ ይሄ ስፒሪቹዋል የሚባል ነገር አለ መንፈሳዊ ከሆነው አንተ ውጪ አንተ ፊዚካል የሆነ ግለኝነት አሁን ለምሳሌ አንድ ሰው ማህበራዊ ሆኖ ግለኛ መሆን አይችልም ከኛ ጋር አብሮ ይያለ ከኛ ጋር አብሮ እያመሸ የተጫወተ ግን ግለኛ መሆን ይችላል ይሄ እኔ ይታ ነው አንተ ይበልጥ ወዴት ታዘነበል ግለኝነት የሚለው ተነጥሎ መዋል ራስን ከሆነ ነገር ብቻ ማግለል ፊዚካል ሊሆን ወይምስ ምንድነው ቁሳዊ የሆነውን አይነት ትርጓሜ ነው መሰለኝ ይበልጥ ይዛንት ይያልክ ያለው ግን ከዛ ውጪ እስኪኛው ስሜታዊ በሆነ መልኩ አብሮን እኮ ይያለ ሰውየው ለምሳሌ የሆነ ሐሳብ ይመጣና በቃ ራሱን የሚጠቅመው ብቻ ፓርት እየወሰደ ወይ ክፍል እየወሰደ አይኔ በዚህ ብቻ ነው መስማማው ከዚህም ሲባል ከዚህም የሸሸ ራሱን ብቻ የሚጠብቅስ አይነት ሰው አለ አይደል ይሄ ውስጣዊ ስሜቱን ማለት ነው የሚገልጽ የራሱን ብቻ ከዚህ አንግል እስኪ ነው አንተ አሁን ፊዚካል እንዳልኩ ቁሳዊ ነገር ነው ሰው እስኪ ቶፊቅ ከዚህ አንግል ነው ሰራውና ከዚህ ይታ አንጻር እስኪ ላንተ የሚሰጥ ኦኬ እንዴት መጣብለት አስባለህ ግለኝነት የመጣው ያው ባጭሩ ሰዎች ራስ ወዳድ ሲሆኑ ግለኝነት ማለት የራስን ጥቅም ብቻ ለማስከበር ሲንቀሳቀሰው ግለኝነት እየሰረጸ ይደ እና በነገራችን ላይ አሁን ያለው ስርዓት ራሱ የሚደግፈው ግለኛ እንድትሆን ነው አብዛኛው በእርግጥ ማለት ነው ግን ስርዓት ሰዎች ናቸው እንጂ ስርዓቱን የሚያመጡት ያን ስርዓት የሚያሰፍኑት ስርዓት አይደለም ሰዎችን የሚያመጣው እዚች ጋር ላይ እና ይሄ ስርዓት አሁን ግለኝነትን እንዲደግፍ ወይም ሰዎች ግለኛ እንዲሆኑ የሚያስገድደው ስርዓት ያመጣ የሰዎች ባህሪ ነው። እና ሰዎች አንደኛ ነገር ያው ከሃይማኖት ሲርቁ ግለኛ እየሆኑ ይመጣሉ። ምክንያቱም ሃይማኖታችን የሚያዘው ከራስ በላይ ለሰዎች እንድትኖር ነው። የራስ ለራስ ይወደድከውን ለጓደኛ የሚል በጣም የጠለቀ ለሰዎች እንድትኖር የሚያዝ እምነት በብዛት ብዙ ጊዜ ካንተ ይበልጥ ከሰዎች ጋር እንድትኖር ያንተን ጥቅም ብቻ ሳይሆን የሰዎችን ጥቅም እንድታስከብር ይፈልጋሉ። ከእምነት እየራክ ቤት ቁጥር ምንድነው ግለኛ የሆንክ ትይራለህ። ሌላው ደግሞ እኛ ከእምነታችንን ባሻገር የኛ ባህል ማህበራዊ ህይወትን ነው የሚደግፈው። በትክክል የኛ ማህበረሰብ ጥልቅ የሆነ ማህበራዊ ትስስር አለው። ተመልክተን እንደሆነ ሃይማኖትም ብሔርም ሳይለይ የሆነ የቡና ጠጡ ፕሮግራማችን ሴሪሞኒያችን ባህላችን የተለያዩ ሀዘኑንም ደስታውንም የሚካፈለው በማህበሩ ነው። በቃ በህብረት ነው የሚኖረው። እና ይሄ አንዳንዴ ማህበረሰባችን ያለውን ጥሩ እሴት ይሄንን ጥሩ ባህል በምዕራባውያን በሚቀይሩበት ጊዜ ወደ ግለኝነት ያመዝናል። እኔ ሁለቱን ነገር ነው መንስኤ የሚወስደው። አንደኛ ስራቱ ከእምነት ወደ ኋላ ሲሰምነቱ ከዲን ወደ ኋላ ሲ ሁለተኛ ደግሞ ባህሉን ራሱ በማይረባ ባህል ሲቀይረው ግለኛ ይሆነ ይመጣ ይመስለኛል። ኦኬ እሺ አድማጭ ተመልካቾቻችን ዛሬ ስለ ግለኝነት በሚለው ርዕስ ላይ ነው እየተወያየን የምንገኘው። የራሳችን የስሜት የሰጠን አይነት ትርጉም እየሰጠን እንገኛለን። ቶፊቅ መህዲ የራሳቸውን እይታ ያካፈሉ ነበር። ሁለቱም እንደሰማችሁት ወይም እንዳደመጣችሁት ሁለቱ ያስቀመጡበት ዋና ያሰመሩበት መልእክት ምንድነው? አንደኛው ስርዓቱ ከጊዜ በተለይ ከዘመናዊነት አለ አይደለ ቀስ ይያለ የመጣው የትምርት ስርዓቱ ምንም ቀስ ይያለ ዘመን ይያል ምን አይነው ምን ነው አይነት ባህሪ እሱ ያመጣብን ነው ከመራባን ነው አባብዛኝ። ሌላው ደግሞ ከእምነት መራቅ እምነት ብዙ ጊዜ ሁላችንም እንደምናቀው እምነት ያለህን ነገር ተካፍለ አድርግ ነው እንጂ የራስህን ብቻ ስሜት ጠብቅ አይደለም። ይሄ በየትኛውም እምነት ውስጥ መስለኛል ይሄ ስሜት አለና ከዛም መራቅ በራሱ እና እንደ አይነት ባህላችን በፊት ተዚህ ለክሶ ከተባለ አንድ ቤት ከተጮኸ ቤቱ የሚቀመጥ አንድ ሰው አይገኝ መስለኛል በፊት።
እንትን ደነገጣለን ቤት ውስጥ መቀመጥ በጣም ይከብዳል አንድ ሰው ቤት ጮት ከተሰማ ሁሉም ህዝብ በዛ ቤት ይገኛል አሁን ግን ሁሉም ሰው በሩ ዘግቶ ነው ምንድነው በቃ እኔ አገባኝ ወጥቼ የሆነ ነገር ውስጥ መጣል አልፈልግም አይነት ስሜት አለ ስለዚህ ምናልባት ባህል እምነትና ይሄ ትምርት ስርዓት ወይም መዘመኑ ወደዚያ ነገር አምጥቶናል ተብሎ ይታሰባል ብዙዎቹ ወጣቶች እንዲህ አይነት ሐሳብ አላቸው ግን እስኪ ምን ያህል አስፈልግ ምን ያህል ግለኝነት ለኛ ያስፈልገና ካስፈልገልንስ ምን ያህል ያስፈልገናል የሚለው ነገር እና ያለ አድማጭ ተመልካቾቻችን ዛሬ ስለ ግለኝነት ያወራን ነው ሁላችሁም በየቤታችሁ ባላችሁበት ስለ ግለኝነት እንድትወያዩ እንጋብዛለን ይሄ የሃሩን ሻይቡና ፕሮግራም ነው ግለኝነት ላይ ቆይታ እናደርጋለን መዲ ስለ ጥቅሙና ጉዳቱ እናወራስ ምን ያህል አስፈልጊ ነው እንደኔ አብዲላ ግለኝነት ጥቅም አለው ብዬ አላስብም ግለኝነት ከጥቅሙ ጉዳት ነው የሚያመዝነው ምናልባት ኢኮኖሚካሊ ስናስበው እኛ ለግላችን ብቻ መሆን ያቀደን ይሆናል ብቻችንም ራሳችን ስለሆነ ላያቀደን ይችላል ነገር ግን በፊውቸሪቲ እኛ ለውስጣዊ ደስታችን የሚሆነን ግን ማለት ሶሻል ስንሆን እንጂ እንደዚህ አይዞሌትድ ስንሆን እንድንጎዳደን እንጂ አንጠቀምም ይህ ነው በሀገራችን ላይ እየተከሰተ ያለው ስንቶቹ ናቸው ቤታቸው ሳይታወቁ የሚሞቱት ነገር ግን ሬሳቸው ለወራት ያህል በስብሶ ይቀራል ምናልባት ደስተኛ ሊሆን ሆኖ ሊኖር ይችላል ማቴሪያሊ የሚያዝናኑ ነገሮችን እየተከታተለ ደስ የሚል ህይወት ሊኖር ይችላል ነገር ግን መጨረሻው ሳይሆን ይመጣል እንዲቀር ወራት ሳይገኝ ይመጣል ሰው ደግሞ መጨረሻው ካላማረ ምን ያደርግበታል አጨራረሱ ካላማረ ስለዚህ ግለኝነት በጣም ጎጂ ነው ባይ ነው ለሀገርም ስናስበው ማለት ነው እስልምና ምንድነው በጀማ አቁ ማለት አዎ ለከ ማህበራዊ እምነታችን ማህበራዊ የሆነ ነገር ይፈታናል አዎ ኢንየተላሂ ማልጀማ ጀማ ተራሱ ማለት አንድ ጥበብ እኮ ለዚህ ማለት ለኝነት የሚቀወም አይነት ጥበብ ይመስለኛል ባህላችንም አይደግፍም ይመስለኛል ብቻውን የበላ ብቻውን ሞተል የሚል አይነት አባባል አለ አይ የሚደግፍ አይመስለኝም ባህላችን ስለዚህ ግለኝነት ጎጂ ይመስለኛል በአጠቃላይ መቀደፍ አለበት እየተንሰራፋ ላለው ፈሳድ እየተንሰራፋ ላለው የዝርፊያ ሁሉ ነገር ማለት ለዚህ ሁሉ መሰረት ግለኝነት መኖር ነው ሁሉም አያገባኝም ስሜት ባይኖርበት ይህ ሁሉ ወንጀል ባልተከሰተ ነበር መርካቶ ውስጥ አንድ ሴት ስትዘረፍ ሁሉም ሰው እሪ ብሎ ያችን ሴትዮ ቢያድናት ኖሮ ማለት ነው ከዛ በኋላ ያቺ ሌላ እህቱ አትጠቀም ነበረ የሆነ ወንድማችን አይጠቀም ነበር የኔም ስልክ አይዘረፍም ነበር እሺ አድማጭ ተመልካቾቻችን አዝናኝ ቆይታ እያደረግን እንዳለን ተስፋ እናደርጋለን እስኪ ቶፍቂ ምንድነው የምትለው አዎ ግለኝነት በነገራችን ላይ እንዳልከው እንትና ጠቀም አለው ማለት እንዳለው ጊዜያዊ ጥቅም ሊኖረው ይችላል ተወሰነ ማለት ነው እና ከጥቅሙ ይልቅ ግን በጣም ጉዳቱ ነው የሚያመዝነው ለኔ በነገራችን ላይ ሰው ሁሉ ግለኛ ሆኖ አንተ ለሰው የምትኖር ከሆነ በርግጥ ለጊዜውም ቢሆን ልትጎዳት ይችላል ጉዳት ይደርስባል እርግጥ ነው በዚህ ዘመን አሁን ልርዳ ስትል ሰው ሚያይህ ማለት ነው የሆነ ችግር ተፈጥሮ ልርዳ በምትልበት ጊዜ በተለይ አዲስ አበባ ከተማ ውስጥ እንደ ሌባ ወይም ሌላ ነገር ቃለ ማንሳት ምናምን እንደተጠጋ ሰው ነው የምትታየው እና ትጎዳለ ግን ማህበረሰቡ በሙሉ አንድ ላይ በማስ ግለኝነትን ቢያስወግድ ኖሮ ፖሊስ ራሱ ያስፈልግም ነበር እኮ በየቦታው ወንጀለኛ ራሱ ህብረተሰቡ ራሱ በራሱ ያጠፋው ነበር ማለትም አንዱ ሲዘረፍ ሌላው ዝም ማይል ከሆነ አንዱ ሲደበደብ ሌላው ዝም ማይል ከሆነ ያለ አግባብ ህብረተሰቡ ራሱ በራሱ እንደዚህ አላስፈላጊ ነገሮችን ማስወገድ ይችላል ነበር ግን አሁን ኢንዲቪጁዋሊ ሁሉም ማህበረሰብ አሁን ምን ቢባል ነገር እንዳልታቃለ ሆነ አባባል አለ እንትሮች ማከር እብዶች ማከር ያለ ጤነኛ ሰው እሱ ነው እብድ እንደ እብድ የሚቆጠር ነው ይባል ነገር አሁን ሁሉም ግለኛ ሆኖ ሳለ ግን አንተ እዚህ ጋር ማህበራዊ እንትን ሊሆን ምትል ከሆነ ሰርቫይቭ ማድረግ ምችል አይመስልኝም የታስበው እንደውም ብዙም ጊዜ ማለት ነው እና ማህበረሰቡ የግድ ይለዋል ምክንያቱም አሁን አንዳንድ አባባሎች አሉ ነግበኒ እንዲ መተባበርን ይደግፉ አባባሎች አሉ አሁን ነግበኒ ምናምን ይባሉ አባባሎች አሉ እንደዛው ደግሞ
እንትንን ግለኝነትን የሚደግፉ አባባሎች አሉ። ለምሳሌ አይ በእኛ ማህበረሰብ ውስጥ አሁን በረፈረፉ ባፌ ጠፉ እና ብዙ ነገር የሚባል ነገር አለ እና የሆነ አንድ አሁን አንድ ዘመናዊ አባባል ወጣቶች ብዙ ጊዜ የሚሉት የሆነ በማያገባ አትግባ እና እነዚህ የመሳሰሉ አባባሎች እና በአጠቃላይ ግን ግለኝነት ጥሩ አይደለም። ማህበረሰቡ ሊያስወግደው የሚገባው ነገር እሺ፣ ዞሮ ዞሮ ዋናው ነገር ግለኝነት አብዛኞቻችን ወይም አብዛኛው ማህበረሰባችን በጥሩ ጎኑ የሚመለከተው አይመስለኝም። እንዳላችሁት ባህላችን በራሱ ያስቀመጣቸው ወይም የተናገራቸው ከዚህ በፊት ባፈ ታሪክ የሚነገሩ አባባሎቻችንን ጭምር ግለኝነትን ይነቅፋሉ። አሁን ግን እኛ አሁን ይመስለኛል ቶፊክ እንደተረዳውክ ግለኝነት በተወሰነ መንገድ ተወሰነ እንደሚያስፈልግ ነው። ለምን አሁን አብዛኛው ህዝብ ግለኛ ከመሆን የተነሳ አንተ በዛ ውስጥ ማህበራዊ ለመሆን በመጠርበት ጊዜ አንተን እንደ ጤነኛ እንዳልሆነ አይነት ነገር የመቁጠር ወይም ደግሞ ጥሩ ላልሆነ ስሜት የመመልከት አይነት ነገር አለ። ስለዚህ ግለኝነት በተወሰነ መንገድ እና በተወሰኑ ቦታዎች አይነት ነገር ላይ አስፈልጊ እንደሆነ አይነት ነገር ነው። ለምሳሌ ቀደም እንዳነሳው መንገድ ላይ የሆነ ሰው ተጎድቶ እርዳታ ልታረክ ትችላለህ። በዛ አጋጣሚ ያን እርዳታ ለመስጠት ስትሄድ አንተ ባልሆነ መንገድ ያንተን እንቅስቃሴ ባልሆነ መንገድ የሚተረጉሙ ሰዎች ሊኖሩ ይችላሉ። በአጠቃላይ ተመልካቾቻችን ግለኝነት ላይ እስካሁን እንዳያችሁት ከወንድሜ መህዲና ከቶፊክ ጋር ቆይታ አድርገናል። ግለኝነት ሰፊ ነው በጣም ባጭር በዚህች ደቂቃ ውስጥ ዳሰን ምን ጨርሰው ነገር አይደለም። ነገር ግን ሁላችሁም በየቤታችሁ ስለ ግለኝነት ማውራት መወያየት መከራከር ትችላላችሁ። በመጨረሻም ግለኝነትን በዚህ መልኩ እናጠቃልለዋለን። ግን እኛ ይሄ እንደ ሐሳብ ነው ያነሳነው። ሁላችሁም በየቤታችሁ አስተያየትና ሐሳብ ስጡበት። ዛሬው የሃሩን ሻይቡና ፕሮግራም ስለ ግለኝነት እያወራን የነበረበት ቆይታ እዚህ ላይ ተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።